ነው ያልከው? ምንም? ታዲያ ምን ማለት ነው አሁን ድረስ ቀምስ ነው ወጃለሁ ማለት? በሩ እናንተ ተጨቃጨቁ። እኔ ወፈር ያለ ቀጠሮ አለብኝ። እዚህ ምን አይጠርብኝና ሳላነ ሰው ደወለ። ሄለን ይፍቅር። አራው ጫሻለሁ ለውጣ ነው በቃ። ያት እኔ በር ላይ በቃ መጣው ይሄ። ማን ነው? ማን አገባ? አው ዲ ምን አገባኝ? ማንስ ቢሆን ምን አገባኝ? እንዴት እዬ ወዴት ለመሄድ ነው እንዴ ቸኮሽ? ወፈር ያለ ቀጠሮ አለብኝ። ለማንኛውም ላመሽ ስለምችል አትተኝ እሺ? በር ከፍችልኛለሽ? እሺ ባሉ እንግዲህ መልካም ቀን። አረ በዛው ይመልስሽ። ደሞ ካመሸበሩን ትፈጭን ይላልች እንዴ? በሷ ቤት እኮ አንተ ለማስቀናት እየሞከረች ነው ሲሉ ሰምታሉ። ስሚ አንቺ አቤት ትንሽ ወን በቤት ምን አልሽ? ወይ ሜላት ሰምተሽኛል አይደል? ኮማንድ ፖስቱን ነው? አረ በደንብ አድርጌ ነው የሰማሁት። አዎ ይሄ ማንም ወጣት መፈጭ አይደለም እሺ? ሰማኛለህ ካንተ ጋር ገና አልጨረስም። አይገርም? እኔ ግን በጣም ይገርመኝ። ምን ነው ሳይገርም ይገርመክ? ጓደኛሽ አንድ ቀን ኮንትራት ባልሽ እንደሆነ አንቺ እኔ መሰለሽ ቆንጆ ልጅ ያለ መላኳ? አይገርም? እኔ ደግሞ እንዳየውክም አልተመቸኝም። እኔ ግን ገና እንዳየሽ ነው ማርሽ። ምን? የአንድ ቀን ኮንትራት ባልሽ እንደሆነ ግን ሐሳቡን የመጣማ ነው። ምን ያረግላል? ፍቅረኛዬ ከሆነሽ ታዘባት ፈልጊ ነው። ታዲያ ለምን ተስማማክ? መጀመሪያ እኮ አይሆንም ብያት ነበር። ግን ፎቶሽን ሳየው መጨከን አቃተኝ። ታውቃለህ የጓደኛዬ ሐሳብ ብዙ ጥሩ አይመስለኝም። ተቀመጪ ስቀልድ ነው። እሺ አሁን ወደ ስራ መግባት እንችላለን? የምን ስራ? ለአንድ ቀን ኮንትራት ባልሽ እንደሆነ የተስማማን መስሎኝ። ፍቅረኛህ መስሎኝ መጀመሪያ ሐሳቡን ያመጣችው። ክፍያለሁ ብለሃለች እንዴ? እና በነፃ ነው ማለት ነው ባልም ሆነ? ለነገሩ የትዳር የሚሉት ነገር ዋጋ ተከፍሎበት እኮ አልሰራም። ባልሽን ግን በጣም ያደነኩት። ምን ማለት የድፍረቱ ነው? እኔ ድሮ ባል በልጅ ላይ ልጅ ሲያመጣ ነው የማውቀው። የአንቺ ደግሞ አሁን ይባሳልና በሚስት ላይ ሚስት። ግን ጤነኛ ነው? አሁን ሳንተም ራስ በሽተኛ እየመሰልከኝ ነው። ምን አይነት ወፈፊ ነው ያመጣችብኝ? በጣታችሁ እኔ 30 ደቂቃ ሳይሞላ እንደዚህ ያቃጠልከኝ ጓደኛዬንማ አንገብግበሃታል በዚህ አይነት። እሺ ለሁለተኛ መታፈር ሰራት ውስጥ ቀሚስ አልገዛህላት? አረ ሜላት ምንድነው የሁሉ ነገር? ቆይ ቀናት መሆኑ ነው? ማ እኔ ሜላት ነኝ ምቀረ? ሰማኛል እንኳንም በገዛጃው ጋር ከዚህ ቤት ወጣንሽ ዳግም እዚህ ቤት ተመጣጣም። እሺ ሜላት ስሜታዬ ይሁንሽ ነው እንዴ? ገና እኮ አልተፋታንም። ሰማኔን ካላሰበለች መቼም አትፈታ። ዛሬ የምትወደውን ቀሚስ አርጋ ከሄደች ነገ ደግሞ ቀብድ ብላ ራቁቷን ትመጣለች። አሁንስ እውነት እየለየልሽ ነው። ስንት ሰዓት ሆነ? 12 ሰዓት ከሆነ የውጭውን በር ጭምር መዘጋት አለበት። ለነገሩ የውጭ በር ቢዘጋ ምን ዋጋ አለው? እድሜ ልዛች ለተረገመች ቀሚስ ደህና ተከርችሞ የነበረው ልብን ከፍታ ሄዳለች። ወይኔ የሚላት በገዛ ቤቴ እንደዚህ ልወረድ? በገዛ ቤቴ ምን ነው? አይ ምንም እንደው ዝም ብዬ ነው። ለነገሩ ትቆጣት አንቺ ነሽ። እኔ ደግሞ ምን አደረግኩ? በሩን በደንብ አድርጌ ዝጊ ብዬሽ አልነበር? ታዲያ እኮ ዘግቼዋለሁ። ነገር ስጣ በምን አባቷ እንደምገባ አያት የለም። ቆይ እኔ ንቀት ነው አይደል እስከዚህ ሳደረስ ያመሸችው? ትምጣ ብቻ ዛሬ ምን እንደማደርጋት እኔ ነው የማውቀው። ለማንኛውም ሸጣና ዘጋች ይላል። ትምጣ ውስጥ አፍንጫ ላይ ተወረውርላታለህ። እስቲ መጀመሪያ በሰላም ትምጣና ሻንጣዋን ተወረውሩባታላችሁ። ሶስና ግን ከእውነቷን ነው። ይሁን ነገር ሆና ቢሆንስ? እናንተ ምን አገባ? እንዴት አያገባው ማለቴ ያው ሰው የሆነ ነገር ብትሆን እናንተ መጠየቃችሁ ይቀርብ? ትጥቂ ይላከኝ ሶኬት። ለማንኛውም በሩ ከተዘጋኛም ገብተህ እንተኛ። ናድሮ ስንት ቺ? ጭራሽ ዘዋን ለመተኛ ታምሮ ነበር።
አንታይቼ አዲስ ቤት ዘርቼ ስቆማደር ጀመርኩ ወደከዘትቺ ስቆማደር ጀመርኩ ወደከዘትቺ ለነገሩ እንኳን ቻለሽም ጣላት ሶስና ናት ወይኔ መላክ እንደው የማንም አምቡላ መላገጫው ነኝ ልክ ጭራሽ መጠጥ ተግተሽ መጣሽ ቆይ ይሄ ምንም ይሉት ድፍረት ነው ድፍረት አልገባኝ እኮ እንደዚህ ለማን ናችሁ እሱ ባሬ ነው ስለዚህ ሷላ ማለት ማለት ነው አይደለም አይደለም ደስ አይደለም እሱን ስሙን ሳቆላ ምጠቆሎ ባሬ በቃችሁ ሰሙኛላችሁ አሁን ቤት ልቀቃችሁ ልትጥሉኝ ፈልጋለሁ እቺ ደሞ ማነት እንደተላምስጣጣ ማን ነው እቺ በረራን አረጂ ዲምቢ ሳትናት ቀርብ ድምጿ ራስ እንዴት እንደሚረብሽ ኦሊ ከዚ በላይ እዚ መሰራደው አችልም ደናጀሩ እንደምታርጋርጋቸው እንዴ ምን ያርክሽ ነው ብድር መመለስሽው ይልቁኑ መጃጃልሽን ተውይና ሰውዬሽን በጊዜ መልሽልኝ ወደ ቤቱ ሰውዬ ባሌ ነው ሰውዬ የምትልም እኔ ያንተን ምሽት ሴትዮ ብዬ ባሉ ና ባሌ ገብተን እንተኛ እንጂ ምሽት እርበሽኛል እኮ ገብቼ እስከበራሽ ነው ቸኮልኩ እኔም እስካበላሽ ቸኩያለሁ እሺ ምን ሆነ ነው ስራ ስራት ነው ያዝ እሺ ና ንይዘ ባሌ መይታ ቤታችን ገብተን እቅፍ ቅፍ በላን እንደኛ እኔም ካንታይቼ አዲስ ባላገቼ ስቆማደር ጀመር ቆይ ግን አንተ ወዲህ እንዴት ነው ነገር እንዴት ያልከው ዝም ብለህ ህብረሰብ ሁላት ገላግለውም እንዴ ይቅርታ ህብረሰብ ሰብ የቱ ጋር እንደሆነ አላውቅም እሺ ሰራችላቸው ይሄን ነበር ቀርጾ ፊልም ነው ማለት እኔም ካንተ አይቼ ሌላ ሰው ለምጄ እሺ እና የቱ ጋር ምንተኛው ምን ወይ ቅርታ ንትሳስታ ገብታብኝ ነው የቱ ጋር ምንተኛው አንተ እኮ አታፍር ይሄን ያብሪል ተኛት ሊሆናል ኮንትራታችን አንድ ቀን መስሉኝ አንድ ቀን ማለት ደግሞ ለይቱን መከታተል እንዳታስበውሽ አሁን ነገሮች ሲረጋጋ ቀስ ብዬ አስወጣሃለሁ የጓደኛ ሐሳብ እንደሆነ በመጠኑ ቢሆን ግቡን መጣ የታባቱ ገና አቀጥለዋለሁ ደግሞ ገና ስትይ የጮታ አላለቀም እንዴ ወይኔ አንቺ ነሽ እንዴ እኔ ደግሞ እኮ ሌላ ሰው መስሎኝ እንዴት ይሄ እኔ እኮ ትወና ብቻ መስሎኝ ነበር ለካ በትርፍ ጊዜ ሽንፊንጣነሽ ይልቅ እንዴት ነው በጣም ተናደደ አይደል ተናደደ ብቻ ልክ ሲናደድ እኮ ከጭንቅላቱ ላይ ጭስ የሚወጣ ነበር የሚመስለው በዚያ ታድ ልቀም እንቆይ አናቱ ከመጨስ አልፎ እንዳቶሚክ ቦምብ ይፈነዳ ነበር ቀላል ያን ቀላል ነው ለማንኛውም አሁን ይሄን ሰውዬ ከዚህ ቤት አስወጭልኝ እኔ ግርም ያለኝ ግን ፍቅረኛ አንዴ እንኳን ተሳስተደወልልኝ አይገርምሽ እኔ በዚህ ፍስት ተረዳሁት ጓደኛሽ ምን እንደምትጠላ ነው በነገራችን ላይ እኔ መሬት መተኛት አልወድም ማን
ሰውዬ ባካ ረፈተኛ ካንተ አልፈ እኮ እኔንም ናጥከኝ። አሁን ግን እዛ መኝታ ቤት ምን ይያረጉ ይሆን? አንተ ለምን እዚህ ይሄን መጣው ምን ልታረግ ነው? ቆይ አልገባኝ። እዚህ ፍቅር አልወጣልህም እንዴ? አንቺ ደቡ የሷ ፍቅር ባይወጣኔ ነው አንቺን እዚህ ቤት ድረስ የመጣሁት? ቆይ እንደውም ሂጂ ጎትቼ ላውጣት እንዴ? ኧረ ቅድም የት ነበርክ? ሲተኙ ነው እንዲያውን ጎት ማስወጣቱ ትዝም ይል እና ወይስ ምን ይያረጉ እንደሆነ ለማየት ፈልገ ነው? ቆይ ግን አሁን ምን እየሰሩ ይሆናል? እቃ እያጠቡ እንዴ? መኝታ ክፍል ውስጥ? ወይኔ ሜላት፣ ይህ ሰውዬ ሊያሳብደኝ ነው እንዴ? ምን ተከተረ ቁመ ታይኛለህ? አተኛም እንዴ? የስ እላይ ላይ። አረ ሰውዬ ረዛ፣ ራስን ተቆጣጠር እንጂ። እንግዲህ ተናግሬያለሁ፣ እኔ መሬት መተኛት አልወድም። ዘላለም ልተኛበት አይደል እንዴ? አሁን ምን አስፈራክ? ወይ ለምን ግርጌና ራስ ግምና አንተኛ? አይሆንም። እዚህ የሚያሳደርኩክ ሶስና ስላለች ብዬ ነው እንጂ በሪን ከፍቼ ነበረ ማስወጣክ። እንግዲህ ሁለታችንን ፈጠን ማደራችን ነው ማለት ነው። ለምሮ ፈጥጬ ማድረው ከፈለክ አንተ ፈጠን ማደር ትችላለህ። ጓደኛሽን ግን በጣም ምጥ ያታል። ሀሳቧን አይደለም የጠላሁት፣ እንዳንተ አይነት ሰው መላኳን ነው ያስጠላኝ። ደግሞ እኮ ነግሪያት ነበር፣ እኔ ከዚህ ጋር ከተኛው አያስችለኝም እያልኳት ነበር። ምኑ ነው ማያስችልክ? ይኸውልህ ትሰማኛለህ፣ አንድ ነገር ለማድረግ ብታስብ ኦ ብዬ ነው ሽምጮ። ከዛስ የአባሽ ብተደንሻል? አልተኛውም። መጸዳጃ ቤት እኮ ደርሼ ልምጣ ብዬ ነው። እኮ ታዲያ ግባ። እንደውም ይቅርብኝ፣ አንድ ላይ ይጠራቀምና አንድ ላይ ይሻለዋል። ምንድን ነው የሚያንቆራጥጥ? ካተኛም እንዴ? አይዞ ካልተኛው። ከባልሽ ግን ማለቴ ከድሮ ባልሽ ጋር ምን ያህል ጊዜ ቆያችሁ? ምን አገባክ? ለነገሩ ተይው፣ ሳልነግርህ ነበር። እና ከነገረችህ ለምን የምጠይቅ? አራት ዓመት በትዳር ቆይቶ ግን እንደዚህ መቀቀር አይከብድም? በረከት እየጠላኝ እንደነበረ አውቄው ነበር፣ ግን ጥላቸው እዚህ ደረጃ ይደርሳል ብዬ አላሰብኩ። ግን እኮ እሱም እኮ አውቀው ይሆናል ልጅቷን ያመጣት። ማለት አንቺ ተናደሽ እንድትወጪለት ነው ማለት? አንቺ አሁን እንዳደረግሽው ማለት ነው? እና እኔ እሱ ተበሳጭቶ እንዲወጣ ብዬ ነው አንተን ያመጣሁት? እነሱ እንደኛ እያስመሰሉ አይደለም። እሺ እውነት ነው። እንዴት አወቅሽ? አይቻቸዋለሁ። ማለቴ የሆነ ቀን ሌሊት በር ላይ ተደብቄ ሰምቻቸዋለሁ። ምን ሲያደርጉ? ጌሾ ሲወቅጡ ልበልክ? እና በር ሰርቆ መሽ አንቺም ለጌሾ ወቀጣ ማንም ሰው አይመጣ እስቲ ያነጋሽው። ለነገሩ በር ስር ተደብቄ እንደማያት አውቃ ነው መሰለኝ እንደዛ በዱላ እንደሚመታ ሰው ስትጮህ የነበሩ። ማለት አንቻ ጮህ ነበር? ምን ማለት? ያው ውሸቷ እንደሆነ በዛው ታውቂ ነበር ብዬ ነው። ሲመስለኝ ባልሽን በትራው ያዳምጥ መጥቷል መሰለኝ። እና እንዴት ነው ጌሾ ንቀት? ውይ የኔ ፍቅር፣ እንደው ምን አባቴ ልሆንልክ? እንዴ ነው ማለት? እውነቴ ነው፣ ጌሾን ከብቅሉ ነው የቀላቀልኩ። እኔን ማሳበድሽኝ እንጂ እኔ እኮ ወንድ ማምጣቱ አይደለም የገረመኝ፣ ሰው እንዲሰማት ጣሪያ እስኪበሳ ድረስ መጮኸ ነው። እሱ ጋር አትንካኝ። ማነካሽ? ጌዲዮን። እኔ የምልሽ ቆይ ከኔና ከባልሽ ጋር ማን ይሻልሻል? ዴ አንተ ደግሞ እንዴት አንበሳና ጉፋ እያን ታወዳድራለን? ጉፋያ? ማንን ጉፋያ? አሜን።
ምን ዋን የነካት እንደዚህ ምጮ እ አይደለም መሰታ ተፈርተ ደምጣ አንቺስ ምን ልታርጊ ነው ዘይመጣሽ እናንተ ምንድነው እንደ ጉንዳም ነው የሰው በር ስር የሚያረምስምሳችሁ ለማን ነው ክፍሌ ፈልጋለሁሽ አንቺ ግን ትንሽ ፍረት ይለሽም ማሰሉን ከአንተ ሚስቴም ተናገራት ሚስቴ ምን ነው አንተስ ሚስቴ እንደሆነች ልክ አድርገክ ሚስቴ ሚስቴ ትልልህ እንዴ አትረብሽናው ቆይኔ ግን ላንተ ጊዜ እንደዚህ ነው ለኔ ጊዜ ምን እሻው ምን ልሰራ ነው የመጣ ለማዳመጥ ተናገራ ለማዳመጥ ነው የመጣ ለማንኛውም ሲነጋ እናወራለን እሺ ቆይ ቆይ ቀደም ሰክራቹ አል ነበር እንዴ ስካሩ የተሄደ ብሩ የጥለ ነበር ይገባ ነው ምናልባት አንታስብ ነው ወይኔ በረከት የማንም መጫወቻ አሉን የናባት አንጨረጨርኩት ገና ሰራለታለኝ ምን አየህ? ከዛ አጋጣሚ ሆኖ ስዋቸው ከኋላ ሲልየዋ ከፊት ተሳቸው ከኋላ ይወጡ አልጋ ገብራና ቀና ብሎ የሚያዩት አንድ ቦታ ነበር ድንገት ዙራ አልጋ ገብራና ምን አዩ ስትላቸው ምን ብሎ ይመልስላ ጥሩ ነው መውጫዬነ ስለዚህ አንተም መውጫህን አይተሃል ማለት ነው ወይኔ ናርዱስ ምን ሆኜ ነው እንደዚህ ቀልቤን ይጣልኩት እሻውን ፊትህን አዙር አይነንስ ስታወልቂም ስታጠልቂም በተሳቀውናል እንዴ አሪስ እንጀራል ቋንተም ድረበረ ተለጥፈ ስታደምጠይ ነበርው በዛ ሳልፍኮ ድምጽ ሰምቼ ነው ሲጀመር አንተ ለምሱ በኩል አለፍክ ወይ አንቺ ደሞ በእናትሽ በቃ አንተኛ እስኪ ከዚህ በኋላ ይምበር ገንጥለ ተጣንዶ ነው እናያታለን ደሞ ድምጽ ሰምቼ ነው እንዴ እንዴ እዚህ ሳይለንት ላይ አርጎ ወይኔ ሚላት ይንጋ ብቻ ማረገው እኔ ነኝ ማቀ እንዴ አንተ ምን ነሽ ነው እዚህ ምትሰራለህ መሬት አለ ነበር እንዴ ተኛው ወድቄ ነው እና ወደ ላይ ነው ተወድቀው ሶሲ የመጣሽ ታኝ ሶሲ አንቺ እንደምታስብ እኮ አይደለም ወደ ላይ ወድቆ ነው ወደ ላይ ወድቆ ነው አሁን ደግሞ አንቺ ወደ ላይ የምትወድቂበት ነገር ተፈጥሯል ምን እናትሽ መጣዋል ምን